ለእኛስ ከሌላ ስፍራ መዳን ይሆንልናል። ለእኛስ ከሌላ ስፍራ መዳን ይሆንልናል። ወይ ለእኛስ ከሌላ ስፍራ መዳን ይሆንልናል። ለእኛስ ከሌላ ስፍራ መዳን ይሆንልናል። ወይ ለእኛስ ከሌላ ስፍራ መዳን ይሆንልናል። የሚያድን እግዚአብሔር፣ ከሞት የሚታደግ እግዚአብሔር፣ ነፃ የሚያወጣ እግዚአብሔር በዙፋኑ ላይ አለ። ሰላምና ደስታ፣ እግዚአብሔር በረከት በሁላችን ላይ ይሁን። መጽሐፍ ቅዱስ ሲናገር የእግዚአብሔር በረከት ባለጸጋ ታደርጋለች፣ ሐዘንንም ከእርሷ ጋር አትጨምርም ይላል። ከእግዚአብሔር በረከት አንዱ ሰላም ነው። የእግዚአብሔር ሰላም ነው። የእግዚአብሔር ሰላም በሕይወታችን፣ በኑሯችን፣ በቤተሰቦቻችን፣ በሀገራችን ላይ እጅግ በጣም የሚያስፈልግበት ሰዓት ቢኖር አሁን ነው። ምክንያቱም ያለ ሰላም ሕዝባችን መውጣት መግባት አይችልም። ሰላም ከሌለ ሀገር አታድግም። ሰላም ከሌለ ሕፃናት መማር አይችሉም። ሰላም ከሌለ ቪዥን የለም። ሰላም የሁሉ ነገር ቁልፍ ነው። ሰው የራሱ ሰላም አለኝ ብሎ ያስባል። ሰላሙንም የሚገዛበት የራሱ ገንዘብ አለው። ያ ሰላም ግን ጊዜያዊ ነው፣ ቴምፖራሪ ነው። አንድ ቀን ንፋስ ሲመጣ ጠርጎት ይወስደዋል። ወገኖቼ ሆይ በእግዚአብሔር ፊት ሆነን የምንጸልይበት በጣም እግዚአብሔርን ፊት የምንፈልግበት ጊዜ ቢኖር አሁን ነው። ቢኮዝ ብዙ ሰዎች በማንነታቸው ምክንያት፣ በዘራቸው ምክንያት እየተገደሉ ክፋት እየጨመረ አመፅ እየጨመረ ያለበት ሰዓት ቢኖር አሁን ነው። በምድራችን ሰው በተለያየ ምክንያት ሕይወቱን ያጣል። በማንነቱ ምክንያት ግን ሰው ሕይወቱን ካጣ it's a really very serious things። በኢትዮጵያ ውስጥ ይሄ ክፋት፣ ይሄ አመፅ ከዚህ በፊት ታይቶም ተሰምቶም አያውቅ። ሰዎች ግን በግሩፕም ይሁን በተለያየ ሀሳብም ይሁን በተለያየ መልክም ይሁን በግልም ቢሆን የወጠኑትና ያቀዱት የረዥም ጊዜ የሰውን ዘር የማጥፋት አጀንዳ አፕሊኬሽኑ አሁን እየታየ ነው። በግልጽ በገሃድ እየታየ ነው። በሀገራችን ባለው የፓርላማ ጉባኤ እንዲሁም በሚኒስትሮች አንደበት ከአንዳንድ የፓርላማ አባሎችም ጭምር ሰሞኑን በዘር ላይ ያተኮረ ጥቃት በተለያየ ቦታ እንደተፈጸመ አንዳንዶች እንደውም እያዘኑ እያለቀሱ ሲናገሩ አይተናል። በጣም ብዙ ስራ ይጠይቃል። ሰው ክፋትን እየጨመረ በሄደበት ቁጥር በልብ ውስጥ ያለውን የቆየ ክፋት፣ ጥላቻ፣ ቂም፣ ዘረኝነት እየፈጸመ ይሄዳል። ይህን ሁሉ ነገር ሊያቆም የሚችለው የእግዚአብሔር ክንድ ብቻ ነው። ሰው በሰው ውስጥ ያለውን ልብ በሰው ልብ ውስጥ ያለውን ክፋት በጦርነት ሊያሸንፍ አይችልም። ሰው በሰው ልብ ውስጥ ያለውን ዘረኝነትና አመፅ በውጊያ ሊያሸንፍ አይችልም። በውጊያ አሸንፈህ ልትዝ የሚችለው የተወሰኑ ቦታዎች ነው። በውጊያ አሸንፈህ ልትቆጣጠር የምትችለው ሰዎች በአመፅ ያገኙትን ወይም ደግሞ በክፋት ያገኙትን ፖዚሽን ነው። የሰውን ልብ ማን ያውቀዋል? የሰው ልብ እጅግ ክፉ ነው፣ ማንስ ያውቀዋል ይላል መጽሐፍ ቅዱስ። ዛሬ በሀገራችን ለሚሆነው ክፋት ሁሉ መሰረቱ የሰው ልብ ነው። ሰው በልቡ ሀሳብ መልካም መሆን ይችላል፣ መጥፎ መሆን ይችላል። የምርጫ ጉዳይ ነው። በጎ ሰው ልሁን ካለ ሰው በጎ መሆን ይችላል። ኢዚ ነው። ዲሲሽን ነው የሚጠይቀው፣ መሰጠት ነው የሚጠይቀው፣ እግዚአብሔርን ማወቅና መፈለግ ነው የሚጠይቀው። ክፉ ልሁን ካለ ደግሞ ሰው ልቡን ለሰይጣን ያስገዛል። ሰይጣን በራሱ ጉልበት ቢኖረውም
ሞር የበለጠ ኃይሉን የሚገልጸው በክፉ ሰዎች ልብ ላይ ነው። ልባቸውን ሲያስገዙለት እሱ በእነሱ ሕይወት ውስጥ ነግሶ ጭከና፣ ክፋትና አመፅን የበለጠ ያደርጋል። ዛሬ በሀገራችን ላለው የሕይወት ማጥፋት ዋናው የሰው ክፉ ልብና የሰይጣን ሀሳብ ነው። ይሁዳ ለዚህ ነው በልቡ ሀሳብ ኃጢአት ነበረ የሚሰራው የሚያደርገው ከጌታው ጋር እየሆነ የሚሰራው ኃጢአት ነበረ። መጨረሻ ላይ ይህንን ሀሳብ ሲያመጣ ሰይጣን ዲያብሎስ ለመቀበል አልተቸገረም። ሲምፕሊ አድሚት አደረገ፣ ተቀበለና ጌታውን ለሰላሳ ብር ሸጠ። በሰው ልብ ውስጥ ያለ ክፋት የትውልድን ዴስቲኒ ይወስናል። የትውልድን ፊውቸር ይወስናል። ዛሬ ክፉ ሰዎች በሚያደርጉት ክፉ ስራ ብዙ ነገር ተበላሽቷል። ወገኖች ወይ ክፉ ሰው አለ፣ ጨካኝ መልአክ ይላክበታል ይላል መጽሐፍ ቅዱስ። ለክፉ ሰው መልስ ያለው እግዚአብሔር ብቻ ነው። እንዴት እንደሚያደርግ እሱ ያውቃል። ነፍስን የገደለ በእግዚአብሔር ፊት አጸያፊ ነገርን አድርጓል። ያንን አጸያፊ ነገር ደግሞ እግዚአብሔር ፕራይስ ይሰጠዋል፣ ይከፍለዋል። ነፍስ የገደለ ሰው ደም እጁ ላይ አለ። ደም ያለበት ሰው ደግሞ ከተማን ስታብሊሽ ማድረግ አይችልም። ምክንያቱም መጽሐፍ ቅዱስ እንደዚህ ብሎ ያስተምረናል፣ ከተማን በደም ለሚመሰርት ወዮለት ይላል። ብዙ ሰዎች ደም አፍሳሽ ሆነው ቀሪ ዘመናቸውን በደስታ ለመኖር የራሳቸውን ሴፍ ሄቨን መስርተው በቅዠት ብቻ ያብዳሉ፣ በተስፋ ያብዳሉ። ነገ ከነገ ወዲያ ሌላ ዓለም ውስጥ እንደሚኖሩ ያስባሉ። አንድ ቀን ግን የታመኑበት ነገር ይከዳቸውና ወደ አፈር ይመለሳሉ። በሕይወት ዘመናችን ስንኖር መልካምን ማድረግ ተፈቅዷል። መልካም ማድረግ፣ መልካም ማሰብ የእግዚአብሔር ሐሳብ ነው፣ ፈቃድ ነው። ወገኖች ሆይ ዛሬ ይህንን እድል አልጠቀምም ብለው ክፉውን ነገር በማስተናገድ የሰውን ሕይወት የሚቀጥፉ በየጫካው በየከተማው ያሉ መጽሐፍ ቅዱስ ወንበዴዎች ይላቸዋል። መማር ካልቻሉ፣ እግዚአብሔርን አውቀው መመለስ ካልቻሉ ዲስትሮይድ ይሆናሉ። ክፉ ሰው አለ፣ ጨካኝም መልአክ ይላክበታል ይላል። ክፉ ሰው ማን ነው? ነፍሰ ገዳይ ነው። ዲስትሮይድ የሚያደርግ በወንድማማች መካከል ጥላቻን የሚዘራ በዘረኝነት ሀሳብ አይምሮ ተይዞ የሌላውን ዘር ለማጥፋት የሚነሳ የሚያጠፋ ነው። ስለዚህ ጨካኝ መልአክ ይላክበታል ይላል። ጨካኝ መልአክ የሞት መልአክ ነው። የዲፕሬሽን መልአክ ነው። የበሽታ መልአክ ነው። የሐዘን መልአክ ነው። የተለያየ ይላክበታል ይላል። እግዚአብሔር ሕዝቡን ይወዳል። ምስኪን ድሃ አለ እግዚአብሔርን የሚፈልግ። ጨካኝ ሰዎች ግን ሊያጠፉት በየእርሻው ይገባሉ፣ ይገድሉታል። መጽሐፍ ቅዱስ ግን እንደዚህ ይላል፣ ወደ ድሃ አደጎች እርሻ አትግባ፣ ታዳጊያቸው ጽኑ ነውና ይላል። ተስፋችን እግዚአብሔር ነው። ለድሆች ተስፋ እግዚአብሔር ነው። ኢትዮጵያ ውስጥ ላሉ በተለያየ ስፍራ ለሚኖሩ ምስኪኖች ተስፋቸው እግዚአብሔር ነው። በዘራቸው ምክንያት የሚጠቁ ብዙ ሰዎች ክፉ ሆነው አይደለም፣ ለሰው መልካም የሚያስቡ ናቸው። ከሰው ጋር አብሮ መብላት አብሮ መጠጣት የሚያስደስታቸው ናቸው። ፍቅር ካልን እንደነሱ ፍቅር የሚያውቅ የለም። እንግዳ ተቀባዮች ናቸው፣ ምስኪኖች ናቸው። በማያውቁት ነገር ግን ለሰው ፍላጎት ሲባል ክፉ ሰዎች እድሜያቸውን ለማራዘም ሲፈልጉ ብቻ እነኝን ሰዎች ይገድሏቸዋል። ታዳጊያቸው ግን ጽኑ ነውና መልሳለሁ።
በቀል የኔ ነው ያለ እግዚአብሔር ይነሳል። እሱ ሲነሳ ሁሉ ነገር ስፍራ ስፍራው ይይዛል። አንድ ቃል አለ ደስ የሚል፣ አውሎ ነፋስ ሲያልፍ ኃጥእ አይገኝም ይላል። አውሎ ነፋስ ሲያልፍ ኃጥእ አይገኝም ይላል። የእግዚአብሔር ነፋስ ይመጣል፣ በክፋት የተሞሉትን ወንጀለኞች ይጠርጋቸዋል። ለሰው ሕይወት ክሬዲት የማይሰጥ ሰው በእግዚአብሔር መልክና አምሳል እንደተፈጠረ አምኖ እግዚአብሔር እንደሞተለት አምኖ ክሬዲት የማይሰጥ ማንኛውም ፍጥረት ዲስትሮይድ ይሆናል። መጽሐፍ ቅዱስ ነው የሚናገረው። ወገኖች ሆይ ዛሬ ይሄ መንፈስ በእኛ በአማኞች ዘንድ ውስጥ ሁሉ ገብቷል። ጥላቻ፣ ዘረኝነት፣ ክፋት፣ አመፃ። እኔ በልጅነቴ ያደግኩበት አካባቢ የብዙ ብሔረሰቦች የሚኖሩበት አካባቢ ነው። እኛ ቤት አጠገብ ሌላ ብሔር የብሔረሰብ ሰዎች ናቸው የሚኖሩት። ከፊት ለፊታችን የሌላ ብሔረሰብ ሰዎች ናቸው። ከቀኝ ከግራ ከተለያየ ቦታ የተለያየ ብሔረሰብ ሰዎች ናቸው። አንድም ቀን ግን ይህን ነገር አጠንጥነን አናውቅም። በብሔረተኝነት ስሜት ተፎካክረን ወይም ተነጋግረን ወይም ደግሞ መጥፎ ነገር ደርሶብን አናውቅም። አንድ የሚገባን ነገር ሁላችንም ኢትዮጵያዊ ነን። አብረን እንበላለን፣ አብረን እንጠጣለን፣ አብረን እንስቃለን፣ አብረን እንጫወታለን። ቀልድ እንኳን ብንነጋገር እርስ በርሳችን አምርሮ ያንን ቀልድ ከቁም ነገር ቆጥሮ የሚከታተል ሰው የለም። ደስ የሚል ጊዜ እኔ በወጣትነት ዘመኔ በልጅነት ዘመኔ አሳልፌያለሁ። አሁን ያ ነገር ይሁን ይምጣ ይመለስ ለማለት በጣም ይከብዳል። ቢካዝ ዛሬ ብዙ ሰው አይምሮ ተበላሽቷል። እግዚአብሔር ራሱ ካልቀየረ በስተቀር ሰው ለመቀየርም ለመቀየርም የሚከብድበት ሰዓት ነው። ይሁን እንጂ እኛ አማኞች ከምን ጊዜውም ባለፈ እየከፋ የመጣውን ይህንን የሰው ክፋት የሚገለብጥ ኃይል በአንደበታችን ላይ አለ። የሰው ክፉ ልብና የሰይጣን ሀሳብ ይጋባል፣ ኮቨነንት ያደርጋል። ይህንን ብሬክ ማድረግ የሚችል አቅምና ጉልበት እኛ አንደበት ላይ አለ። እባቡንና ጊንጡን ትረግጥ ዘንድ በጠላት ራስ ላይ ሁሉ ስልጣን ሰጠኋችሁ ይላል። እባቡንና ጊንጡን ትረግጡ ዘንድ በጠላት ራስ ላይ ሁሉ ስልጣንን ሰጠኋችሁ ይላል። እግዚአብሔር የተመሰገነ ይሁን። ዘረኝነትን እያሰፋ ነፍሰ ገዳይነትን በሰው ልብ ውስጥ እያስገባ የሕዝብን ደም የሚያፈስ ነፍሰ ገዳይ መንፈስ ከአንደበታችን በሚወጣ የጸጋ ቃል የእግዚአብሔር ኃይል መገልበጥ ይችላል። እግዚአብሔር የተመሰገነ ይሁን። እንደ እግዚአብሔር ቃል መጸለይ መቻል አለብን። ዛሬ ከሁሉም ነገር በላይ ጸሎት አስፈላጊ ነገር ነው። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። ወገኖቼ ሆይ ዛሬ መናገር የፈለግኩት ስትረስ አድርጌ እንጸልይ፣ እንጸልይ፣ ከምን ጊዜውም የበለጠ እንጸልይ። ከዚህ ፊት 30 ደቂቃ መጸለይ የሚችል ሰው አንድ ሰዓት ይቆይ በእግዚአብሔር ፊት። 10 ደቂቃ መጸለይ ብቻ የሚጸልይ ሰው 20 ደቂቃ ይቆይ። የእግዚአብሔርን ፊት እንፈልግ። ቢካዝ ዲስ ኢዝ በጣም ሲሪየስ ጉዳይ ነው። ጦርነት አለ ሀገራችን ውስጥ፣ ሰዎች እየሞቱ ነው። ይሄ ነገር እንዲቆም መጸለይ መቻል አለብን። መናፍስቶችን ማባረር መቻል አለብን። እንዳይሰሩ ሀሳባቸውን ማፍረስ መቻል አለብን። ወገኖች ሆይ ዛሬ ቅዱሳኖች በዚህ በተለያየ ሚዲያ በከፈተልን መድረክ ላይ ብዙ እንናገራለን። እንደ እግዚአብሔር ቃል መጸለይና የእግዚአብሔርን ቃል ማስተማር ይጠበቅብናል። የእግዚአብሔርን ቃል ተከትለን የምናገለግል ከሆነ እግዚአብሔር የማይወደውን ነገር አናደርግም።
ሁለት ነገሮችን ልናገር። ብዙን ጊዜ ሰርከምስታንስን፣ አካባቢን፣ ሁኔታን ተከትለን እግዚአብሔር እንደዚህ ብሏል ብለን የምንናገር ሰዎች እየታየን ነው። በዚህ ዘመን ስሜታችንን ተከትለን አካባቢን ተከትለን ነቢያት የምንባል ሰዎች ልንሆን እንችላለን። ወይም ደግሞ ነቢያትም ሳንሆን አማኞች ሆነን እግዚአብሔር እንዲህ ብሏል ብለን የምንል ሰዎች አለን። ራሳችንን እንመርምር፣ እንፈትሽ። አሁን ዘመኑ የጸሎት ነው። እግዚአብሔር ብዙ ጊዜ ተናግሯል። ኦፍኮርስ አሁንም ይናገራል። ሜክ ሹር እግዚአብሔር በእርግጥ ሜሴጁን እንደሰጠ። እኔ ባለፈው ሁለት ሳምንት በፊት አንዳንድ ህልሞችን አየሁኝ። ህልም ነው ያየሁት። ህልሙም በግልጽ ሆኖ አየሁኝ። ከባለቤቴ ጋር ጸልየናል በዛ ጉዳይ ላይ። በጣም ገረመን። ህልሙን ያየሁት እንድጸልይ እንጂ ህልሙን ላየሁለት ሰው ሄጄ እንድናገር አይደለም፣ ወይም አፋልጉኝ ብዬ እነግረዋለሁ ብዬ እንድናገር አይደለም። ይሄን መለየት አለብኝ። እግዚአብሔር የሚሰጠን መልእክት ለሰዎች እንድንናገር ከሆነ ሄደን እንናገራለን። እግዚአብሔርም ቦታዎችን ያመቻችልናል። በአስተርጓሚ የሚሄድ ወይም የሚነገር ትንቢት የለም፣ መገለጥ የለም። እግዚአብሔር ጸልይ የሚለን ከሆነ ደግሞ ተንበርክከን ለዛ ሰው እንጸልያለን። የምንናገረውን ትንቢት ልንናገርም የፈለግነውን ትንቢት ለምንና ለማን እንደምንናገር በየትኛው ሰዓትና ጊዜ እንደምንናገር ማወቅ መቻል አለብን። ያ ካልሆነ ተሳስተናል፣ ስተናል። ስለዚህ ንስሐ መግባት ያስፈልገናል። በተጨማሪ የያዝነው ወንጌል የፍቅር ወንጌል ነው። ይሄ የፍቅር ወንጌል የሚሰበከው በጨዋነት ነው፣ በፍቅር ነው፣ በዲስፕሊን ነው። እኔ ባደግኩበት ሰፈር ውስጥ ሕፃን ሆኜ የቴብል ቴኒስ ማህበር ነበረ። ገና በሩ ላይ ስንገባ በሩ ላይ ዲስፕሊን ኢት ዘ ቢግኒንግ ኦፍ ኤዱኬሽን ይላል። ሁል ጊዜ አይምሯችን ውስጥ እያቃጨለ ነው ያደግ ነው። ስለዚህ በስርዓት እንድናድግ ምሳሌ ሆነናል። ያ ጥቅስ ማን እንደጻፈው አላውቅም። ስነ ስርዓት ያስፈልጋል፣ ግብረገብ ያስፈልገናል። ለንግግራችን ስርዓት ያስፈልጋል፣ ለአበላላችን፣ ላለባበሳችን፣ ለሁሉ ነገር እንቅስቃሴ ዲስፕሊን። እግዚአብሔርን በዚህ ደስ ይለዋል። አንዳንዶቻችን እዚህ ሚዲያውን አገኘን ብለን ምንሳደብ ሰዎች አለን። በተለይ በአሁን ሰዓት በየትኛውም እምነት ክፍል ውስጥ ያለ ሰው ይሁን ወንጌልን በፍቅር ልንነግረው ይገባል እንጂ ልንሰድብ አይገባም። በተለይ በአሁን ሰዓት አንድ የሚያደርገንን ነገር ወደ አንድ አቅጣጫ እግዚአብሔርን ተከትለን የምንሄድበትን ጥሩ የሆነ መልካም የሆነ ሐሳብ አመንጭተን መናገር ነው የሚገባን በአሁን ሰዓት። ምክንያቱም ሰዎች በብሔራቸው እየተጠቁ ነው፣ በሃይማኖታቸው እየተጠቁ ነው፣ የሃይማኖት አባቶች እየተገደሉ ነው፣ አስተማሪዎች እየተገደሉ ነው፣ ቤተክርስቲያን እየተቃጠለ ነው፣ እየተዘረፉ ነው። ስለዚህ ይሄንን ክፉ አጋንንት የሚሰራውን ስራ የምናፈርሰው አንደኛው አፋችን ላይ ባለ በተቀመጠ ቃልና ስልጣን ሲሆን፣ ሁለተኛው የሰዎችን ልብ የምንማርከው በፍቅር ነው። ወንጌል በፍቅር ነው መሰበክ ያለበት። ጀጅመንት አላለሁ። አንዳንዶቻችን የፍርድ ወንጌል ነው የምንሰብከው። ትቃጠላለህ፣ ትቆረጣለህ፣ ትሰነጠቃለህ እንላለን። ሁ አር ዩ ይሄንን ለማለት? እኛ በምሕረቱና በፍቅሩ ድነን እግዚአብሔር ብርሃን አብርቶልን የዳን ሰዎች ብርሃንን ነው ፍቅርን ነው መስበክ ያለብን። ፍርድ የእግዚአብሔር ነው፣ በቀል የእግዚአብሔር ነው። አንዳንድ ሰዎች አገልጋዮችን ሁሉ የምንሳደብ ሰዎች አለ። በየትኛውም አቅጣጫ በየትኛውም ስፍራ ያሉ አገልጋዮች እንዲሰደቡ የእግዚአብሔር ቃል አይናገርም፣ እንዲገሰጹ ግን የእግዚአብሔር ቃል ይናገራል። ከሳቱ መጽሐፍ ቅዱስ እንደዚህ ይላል፣ በመንፈስ የሳቱ ማስተዋልን ያገኛሉ ይላል። አሁን ያለንበት የጸጋ ዘመን። በጸጋው ዘመን እግዚአብሔር ሁሉን ትዕግስቱን በልጁ ደም ላይ አድርጓል።
በልጁ ቁስል ላይ አድርጓል። የልጁ ቁስል የልጁ ደም እግዚአብሔርን እንዲታገስ አድርጎታል። በብሉይ ኪዳን ዘመን እንደሚወርደው እሳትና ቁጣ አይደለም። እግዚአብሔር አሁን በልጁ መስቀል ላይ በልጁ ስጋ ላይ በልጁ ደም ላይ ቁጣውን አሳርፏል። ጌታ ስለኔና ስለናንተ ሞተ። ይሄን ስናገር በየጊዜው ኃጢአትን እያደረግን እንቀጥል ማለት አይደለም። ከእግዚአብሔር ሐሳብ እየወጣ እንኖር ማለት አይደለም። ነገር ግን እግዚአብሔር ይታገሳል። ሰዎች ብዙ ሊያጠፉ ይችላሉ፣ ነፍስ ሊገድሉ ይችላሉ፣ ወንበዴዎች ሊሆኑ ይችላሉ። እግዚአብሔር ይታገሳል። ለምን? አንድ ቀን ወደ ልባቸው ሲመለሱ እግዚአብሔርን ይፈልጉታል። አይናቸው ሲከፈት ወደ አምላካቸው ይመጣሉ። ይህን እግዚአብሔር ስለሚያውቅ ጸጥ ይላል። እኛ ግን ጀጅመንት አለን። ፈጥነን ከእግዚአብሔር እንደውም በጣም ፈጥነን እንፈርዳለን። ከአንደበታችን በሚወጣ ቃል የሰዎችን ልብ እንሰብራለን፣ መንፈሳቸውን እንጎዳለን። የምንሰብክላቸው ሰዎች የምንናገረውን ቃል አይተው ወደ እኛ አይመጡም፣ ጭራሽ ከእኛ ይርቃሉ። ወደ እግዚአብሔር አይመጡም፣ ጭራሽ ከእግዚአብሔር ይርቃሉ። ወደ ቤተ ክርስቲያን አይመጡም፣ ጭራሽ ከቤተ ክርስቲያን ይርቃሉ። ስለዚህ በፍቅር የምንሰብከው ወንጌል ድል እንዲያደርግ እኛ ዲስፕሊንድ መሆን አለብን። ከጨለማ የተነሳ በስርዓት መናገር አናውቅምና የምንለውን አሳውቀን ይላል መጽሐፍ ቅዱስ። የንግግር ስርዓት ወሳኝነት አለው። ብዙዎች ተሳዳቢዎች ናቸው። ስድብ የእግዚአብሔርን ጽድቅ አይናገርም። በፖለቲካው መድረክ ቢባል፣ በመንፈሳዊ ዓለም ቢባል ስድብ ዋጋ ያስከፍላል። ስድብ መጥፎ ነው። ከአንድ ምላስ በረከትና መርገም እንዴት ይወጣል ይላል መጽሐፍ ቅዱስ። ሰዎችን በንግግራችን እንባርክ፣ ሀገራችንን እንባርክ፣ ሀገራችንን የሚመሩ መሪዎችን እንባርክ፣ መንፈሳዊ አባቶችን እንባርክ። የትኛውም እምነት ውስጥ ይሆኑ በእምነታቸው ምክንያት እንዲጠቁ፣ በብሔራቸው ምክንያት እንዲጠቁ አንፈቅድም። ድምፃችንን ከፍ አድርገን መናገር አለብን፣ መጸለይ አለብን፣ እግዚአብሔር ሆይ ና ማለት አለብን። የእግዚአብሔር ጣት እንድትገለጥ አብዝተን አምርረን መጮህ አለብን። This is the time። በሀገራችን ሰላም እንዲመጣ እንጸልይ፣ አብዝተን እንጸልይ፣ የእግዚአብሔርን ፊት እንፈልግ፣ ተንበርክከን እናልቅስ። የእግዚአብሔርን ዙፋን ሼክ የሚያደርገው የሚነቀንቀው ጸሎታችን ነው፣ በእምነት የሆነ ጸሎት። እግዚአብሔር ስልጣን ሰጥቶናል። ዲስትሮይድ እናድርገው የሰይጣንን ስራ። አብረን ከሚያወራው ጋር አናውራ፣ ከሚጮኸው ጋር አንጮህ። አቅም አለን፣ ጉልበት አለን። የክፉ ሰዎችን ልብ እና የሰይጣንን ሐሳብ የተጋቡበትን የተያያዙበትን ኮቨነንት እንሰብረዋለን። ያ ሲሰበር ትልቅ ነገር ይሆናል። ምክንያቱም የእግዚአብሔርን ኪንግደም ወክለን የምንሰራ እኛ ነን እዚህ ምድር ላይ። እግዚአብሔር ይባርካችሁ። ዘመናችሁ ይባረክ። ሀገራችን ትባረክ። ለዛሬ አመሰግናለሁ ስለሰማችሁ። ታንክ ዩ።